ሰላም ሰላም ውድ ቤተሰቦቼ አለሁኝ። እግዚአብሔር ይመስገን ሰላማችሁ ይብዛልኝ። ድምጤ በጣም ቀንሼ ነው የማወራው፣ ስለ ድምጤ በጣም ይቅርታ። ሰዎች ስለተኙብኝ ነው ይሰማችኋል ብዬ ተስፋ አደርጋለሁ። ለማሳየው ቪዲዮ በምልክት ስለማሳይ ይገባችኋል ብዬ ተስፋ አደርጋለሁ። ድምጤ ግን አይሰማም፣ በጣም ይቅርታ። ዛሬ ሶስት ጥያቄዎች አጫጭር ልመልስ ነው የመጣሁት፣ ስለተጠየቅኩኝ ነው ማለት ነው። ይቅርታ ተመሸ ነው የመጣሁት። ሰላማችሁ ይብዛልኝ። ቀጥታ ወደ ቪዲዮ እገባለሁ ማለት ነው። እናንተ ብቻ ላይክ ሼር ሰብስክራይብ አድርጉልኝ ማለት ነው። ሰላማችሁ ይብዛልኝ። አሁን ቀጥታ ቪዲዮን አሳያችኋለሁ። የቲክቶክ ጥያቄ ናቸው። አሁን ስለ ረጅሙ በቲክቶክ ለመፖስት በዚህ ሶስቱን በአንድ ላይ ሰርቻቸዋለሁ ማለት ነው። አሁን ወደ ቪዲዮ እገባለሁ ማለት ነው። ድምጤ እንደሚሰማችሁ ተስፋ አደርጋለሁ። ሰው የተኝተዋል። ዝግ ብዬ ነው ሪከርድ የማደርገው ማለት ነው። ቀጥታ ቲክቶካችን እንገባለን። አሁን ማሳያችሁ የመጀመሪያው አንደኛው ጥያቄ የሚሆነው መልስ የሚሆነው እንዴት ነው ቪዲዮዋችንም እንድልተው ቲክቶክ ላይ ብላችሁኛል። ይሁማ የምታውቁ ታውቃላችሁ፣ ገና ጀማሮ ግን አያውቁም ማለት ነው። እንደዚህ ቲክቶካችን ተገባን በኋላ ስለ ድምጤ ግን በጣም ይቅርታ፣ አይሰማም፣ ሰው ተኝተዋል። ይኸው ቪዲዮ እንዴት ነው የምንድልተው ብላችሁ ነው የጠየቅሽኝ። ፕሮፋይላችን ጋር እንገባለን። ከዛ ይሄ አሁን የኛ ቪዲዮ ነው፣ እኛ የፖስት ነው ነው ማለት ነው። ከዚህ መሀል አንዱ ልዴ ልተው ብዬ ባስብ ምሳሌ አድርጌ ላሳይሽ እና ይህን ቪዲዮ አሁን ልዴ ልተው ብዬ ባስብ ማለት ነው። ለምሳሌ ያክል እከፍተዋለሁ፣ ጫን እለዋለሁ። ጫን ስለው እንደዚህ ይመጣል። ከዛ ተኮሜንቱ አስር ሶስት ነጠብጣብ አለች። የአንቺ ሸር የምትል ልኮን ትችላለ። የኔ ሶስት ነጠብጣብ ናት ያለቻት፣ እሷን እጫናለሁ። ከዛ እንደዚህ ሲመጣልኝ እንደዚህ ሲመጡልኝ ፈቅ ፈቅ እንደዛ አንሸራትትና ወደፊት ወደኋላ ሳብሳብስ አደርጋት የድሌክት ምልክት መጣለይ። እዚህ ጋር ድሌክት እናደርጋለን ማለት ነው። እኔ አሁን ድሌክት ማድረግ ስለማልፈልግ ብዙ ይቀራል ማለት ነው። ሁለተኛው ጥያቄ ደግሞ ቪዲዮአችን አይታይም ነው። ቪዲዮአችን አይታይም ላላችሁ ደግሞ አሁን ዙ እንዳለን ቀጥታ ላይ ራክሲዋ ላይ ሶስት ረዟለች። በተረፈ በድምጤ የተረፈ ደግሞ በምልክቱ ተከተሉ ማለት ነው። ድምጤ በጣም ቀንሷል። እዚህ ላይ በምልክት ያደረኩባት ሶስት ረዟ እንጫናለን። ይሄ ሁለተኛው መልስ ነው። ሰው አይልንም ቪዲዮአችንን ላላችሁት ነው ማለት ነው። የኔ ሁለት ቲክቶክ ስለሆነ እንደዚህ ነው የሚመጣልኝ። እንደዚህ ተመጣልኝ በኋላ እዚች ጋር ማከብባት የቁፋ ምልክት እንጫናለን። ይሄ እዚህ ጋር ነው። እዚች ጋር ይቺ ኦፍ ታልሆነች ሰው አይላችሁ። ይቺ ኦን ተሆነች አጥፏት ማለት ነው። እንደዚህ አድርጓት ማለት ነው። ይሄ ተበራ አይታይም ለሰው አይደርስም ለሰው ማለት ነው። ስለዚህ እንደዚህ ተሆነ አሁን ይሄ ማንም ሰው አያየላችሁም ቪዲዮአችሁን። ስለዚህ አጥፎት ማለት ነው። አሁን ላጥፈው። ይሄው እንደዚህ አድርጉት ማለት ነው። ይሄ ነው ሁለተኛው መልስ። ወደ ሶስተኛው እንሻገራለን ማለት ነው። ሶስተኛው ደግሞ እንዴት ነው ኮሜንት አይታይልንም? ኮሜንት አይመጣልኝም፣ ኮሜንት ተዘግቷል ምናምን ብላችኋል። አሁን አሳያችኋለሁ ማለት ነው። እንዴት ነው ኮሜንት አይታይ አይከፍትልኝም ብላ ነው የጠየቀችኝ። ከዛ አሁን ይቅርታ ድምጤ ነው አታደርጌ ነው። ከዛ አሁን እዚች ቁልፏ ምልክት ምልክቷን ማረግባ እሷን ትከፍታላችሁ። ከዛ እንደዚህ እናንሸራትትና እዚህ ጋር ኮሜንት የምትለውን ስች ጋር እንጫናለን። በመቀጠል እዚች ጋር ያክሉት ማለት ነው። እዚህ ጋር ተሆነ ለፍሬንድ ማንም ማየው መጨረሻ የቱ ላይ ከሆነ ማንም ማየው መካከለኛው ላይ ተሆነ ፍሬንዶቻችን ናቸው የሚያዩት። መጀመሪያው ላይ ሁሉም እንዳየው አድርጉት ማለት ነው። ሁሉም ኮሜንት እንዲሰጧቸው አድርጉ ማለት ነው።
እዚች ጋር አርጓት ማለት ነው። እቺ ነጥዋ አንድ ሶስተኛው ላይ ከሆነ ማንም አይሰጣችሁ፣ አንደኛው ላይ ነው አርጉት ማለት ነው። ሌላው በተረፈ ይሄ ያው እየደጋገመ ነው። እስካሁን ተደብቆባችሁ ወይንም ሳይደርሳችሁ የቀረውን ኮሜንት ለማግኘት እዚች ጋር ትጫናላችሁ። እንደዚህ ይመጣል ማለት ነው። ይሄ ቀስት ቀስት አለው ወደ ላይ የሆነ ወደ ታች እንዲሆን ጫን ትሉታላችሁ። ለምሳሌ የውዝህ ይችግር ብዙ ጊዜ ይጠይቀኛል። ብዙ ቪዲዮ ሰርቻለሁ ለአውዶ ለማውረድ። አሁን ተቆጥታ ነው በጣም የጣፈችልኝ ማለት ነው። ግን ጽፌ ያለው ይኸው እንደዚህ ተደብቆ ታገኙታላችሁ። ይኸው ቀስቱን ወዴት አይስትሉት። እስካሁን ኮሜንታችሁ በተዘጋ ሰዓት የተላከላችሁን ኮሜንት ዝጋ ታገኙታላችሁ ማለት ነው። እና ወደ ኮሜንት ቦታችሁ መመለስ ትችላላችሁ። አሁን ለምሳሌ ይሄን ኮሜንት ወደዛ ወደ ኮሜንት ቦታው ልመልሰው ብል ይችን እናካለው ማለት ነው። ታችን እንትን ያከበብኩባት እዚህ ጋር በቀዩ ያለችውን ተነካው ተደለተ ማለት ነው። በዚህም መልኩ ማስተካከል ትችላላችሁ። ሰላማችሁ ይብዛልኝ። ስለ ድምጤ ግን በጣም ንቅ ያለ ነው ድምጤ። ሰላማችሁ ይብዛልኝ።